እንዴት ናችሁ? ሰላም ናችሁ ወይ? ቅዱሳን በዓለም ዙሪያ ያላችሁ፣ ዛሬ አንድ መልእክት ላስተላልፍ ወደ እናንተ መጥቻለሁ። እሱም ምንድን ነው? ማህበራዊ ሚዲያ ላይ አንዳንድ ሰዎች ለሚያገኙት ትንሽዬ ገንዘብ ሲሉ የትክክለኛ ባልሆነ መረጃ የሰዎችን ፎቶ እያወጡ የሚለቁ ሰዎች አሉና ስለ እነዚህ ሰዎች ለምን በውጭ ሀገር ያላችሁ ብዙ ወደ እናንተ መጥቼ ያገለገልኳችሁ የምታውቁኝ የምትወዱኝ ቅዱሳን፣ አንዳንድ ሰዎች ውሸት ሲደጋገም እውነት ስለሚመስል የውሸት ፎቶ በተለቀቀ ቁጥር እውነት የሚመስላቸውና አገልግሎታችንን ለመቀበል የእኛን ነገር ለመቀበል ግራ የሚጋቡ ሰዎች አሉና ስለዚህ ለእነሱ ለሚወዱኝ ሰዎች መልእክት ለማስተላለፍ ነው። ስለዚህ ከዚህ በፊት ለአንዳንድ ሚዲያዎች ማስጠንቀቂያ ሰጥቻለሁ። ነገር ግን ያንን ነገርም ደግሞ አላቆሙ እስካሁን እንደገፉበት ነው። ስለዚህ ውስጥ ገብታችሁ ስትመለከቱት ከላይ ያለው እና ውስጥ ገብታችሁ ስታዩ በጣም ተቃራኒ ነገር ነው እና በዚህ ምክንያት በጣም ልባችን እያዘነ እየተጎዳን ያለንበት ሁኔታ ነው ያለው እና ፕሊስ ይሄን ነገር የምታዩ ሰዎች በፍጹም እውነት እንዳልሆነና ልክ እንዳልሆነ ላረጋግጥላችሁ እወዳለሁ። ምክንያቱም የኛ ህዝብ በጣም ኢቭን አይደለም እንደዚህ ዩቲዩብ ላይ በሚለቀቁ ነገሮች ይቅልና ድራማ እንኳን ሲያይ የሚያዝን ህዝብ ነው። ድራማ እንኳን ሲሆን እውነት የሚመስለው ህዝብ ነው። ስለዚህ ህዝባችን የማገናዘብ ነገሩ በጣም ከባድ ነው። በቃ እንትን የሆነ ነገር ከወጣ በቃ ያ ሰው ይሄን አድርጓል ብሎ ነው የሚያምነውና በፍጹም የእኛ ህዝብ በእንደዚህ አይነት ነገር እንዳይሸወድና እውነተኛ ነገሩን ጠንቅቆ እንዲያውቅ ላሳውቅ እፈልጋለሁ። እግዚአብሔር ይባርካችሁ። ሼር አድርጉት። ቴንክ ዩ።